ጎንደር ዩኒቨርሲቲ የሴቶችን ተጠቃሚነት ለማረጋገጥ ከባለድርሻ አካላት ጋር እየሰራ መሆኑን አስታወቀ። ዩኒቨርሲቲው ዓለም አቀፍ የሴቶች ቀንን ምክንያት በማድረግ ከአጋር አካላት ጋር ውይይት አካሂዷል። የዚህንም ዜና ዝርዝር ከአዲስ አለማየሁ እንከታተል። ሴቶች በማህበራዊ ኢኮኖሚያዊና ፖለቲካዊ ዘርፍ ንቁ ተሳታፊ እንዲሆኑ የትምህርቱን ዘርፍ ማዘመንና ሴቶችን በትምህርት ማብቃት እንደሚያስፈልግ የዘርፉ ምሁራን ሲናገሩ ይደመጣል። ለዚህ ደግሞ ዩኒቨርሲቲዎች ትልቁን ድርሻ ይወስዳሉ። በጎንደር ዩኒቨርሲቲ የሴት መምህራን ማህበር ሰብሳቢና የፈተና ማዕከል ዳይሬክቶሬት ዳይሬክተር የሆኑት ዶክተር የዚቤ ካሳ በዩኒቨርሲቲው ጀማሪ ሴት መምህራን በአመራርነትና በምርምር ዘርፍ ተሳታፊ እንዲሆኑ እየተሰራ ነው ብለዋል። በፐብሊኬሽን ወይም ደግሞ በማሳተም የምርምር ስራቸውን በማሳተም እንዲሁም ሌሎችን የውጭ ግራንት በመስራት በመጻፍ ፕሮፖዛል በመጻፍ የመሳሰሉ ስልጠናዎች እየተሰጡ የካፓሲቲ ቢልዲንግ እየተደረገ ይገኛል። ሌላው በእኛ ዩኒቨርሲቲ 2 የዴኬር ሴንተሮች አሉ። እነዚህ የዴኬር ሴንተሮች በአብዛኛው ሴት መምህራን ልጆቻችንን የህፃናት ማቆያ ሴንተሮች ናቸው። እዛ ላይ በማስቀመጥ እኛ ወደ ስራችን ያለምንም ስጋት ወደ ስራችን እንድንመጣ በማድረግ ይህንንም ያመቻቻል። ሴቶች ለህብረተሰቡ የሚጠቅሙ ትውልዶችን እንዲቀርጹ በቂ ጊዜና ሁነቶች ያስፈልጋሉ ያሉን ደግሞ በጎንደር ዩኒቨርሲቲ እንስሳት ህክምና ሳይንስ ኮሌጅ የምርምርና ህትመት አስተባባሪ የሆኑት ተባባሪ ፕሮፌሰር መሰረት ሞላ ናቸው። ለዚህ ደግሞ ጎንደር ዩኒቨርሲቲ እየሰራቸው ያሉ ተግባራት አሉ ነው የሚሉት። ህጻናትን ለማሳደግ ሲባል ያው በርደን ስለሚጫንባቸው እኩል ከወንዶች ጋር ምርምርን ለማካሄድ ለማንበብ እኩል ሰዓት ላይ ኖራቸው ይችላል። ስለዚህ ዩኒቨርሲቲ ይህንን ታሳቢ አድርጎም እየሰራ ያለው ነገር ለምሳሌ አሁን ዴይኬር አለ። እስከ 3 ዓመት ያሉ ህጻናት የሚጠበቁበት ቦታ አለ። በዛ ሰዓት ሴቶችን አገዝን ማለት ነው አይደለ? ወደ ምርምር ወይም ደግሞ ትርፍ ሰዓት እንዲኖራቸው። በአዲስ አበባ ዩኒቨርሲቲ ህክምና ላብራቶሪ ሳይንስ ትምህርት ቤት ፕሮፌሰርና በኢትዮጵያ ሳይንስ አካዳሚ የቦርድ አባል የሆኑት ፕሮፌሰር አስቴር ጸጋይ በበኩላቸው ሴት ልጅን ማስተማር ቤተሰብን ማስተማር ነውና ሴቶችን ንቁና ብቁ ለማድረግ የሁሉንም ድርሻ ይጠይቃል ብለዋል። ከታች ነው መጀመር ያለበት፣ ገና ከህፃንነታቸው ጀምሮ ቤተሰብ፣ የአካባቢው ማህበረሰብ፣ ከዛ ትምህርት ቤት ሲገቡ ደግሞ መምህራን እያልክ እንግዲህ ሁሉም የድርሻውን መንግስት የራሱ ድርሻ መጫወት አለበት፣ እናንተ ሚዲያዎች የራሳችሁን ድርሻ መጫወት አለባችሁ። ና ሴት ልጆች ደና ሄደው ገና ከአምስተኛ ክፍል ጀምሮ ወደኋላ ይቀራሉ ተመልሰው። ና ከንጽህና መጠበቂያ ችግር፣ ሽንት ቤት ያለመኖር ችግር ከወር አበባ መምጣት ጋር ተያይዞ ና የሁሉንም እንትን ነው የሚፈልገው። የሴቶችን ተጠቃሚነት ለማረጋገጥ የሴቶች ቀንን መጠበቅ እንደማይገባ ያነሱት ፕሮፌሰር አስቴር ዩኒቨርሲቲዎችም ቢሆኑ ከሴቶች የስራ ቅጥር ባሻገር ጥራት ላይ መስራት አለባቸው ነው ያሉት። ዩኒቨርሲቲዎች ራንክ ሲደረጉ ምን ያህል ሴት ቀጠሩ ብቻ ሳይሆን ምን ያህል ሴት ተማሪዎችን ማስጨረስ ቻሉ፣ ለምን ያህል ሴት ስታፎችን ፕሮሞት ወደሚቀጥለው ራንክ ማሸጋገር ቻሉ በሚለው በዛም ደረጃ ይወጣላቸዋል በየአመቱ። ና ይሄ በቃ እኔ ማርች ኤትን እየተጠበቀ በዓል እየጠበቀን ሳይሆን 365ቱም 66ቱንም ቀን እንደዛው መስራት እንግዲህ ይሄ መደረግ አለበት። በምስራቅ አፍሪካ ትኩረቱን አድርጎ በምርምርና ፈጠራ ስራ ላይ ካተኮረው ሪሳ ከተባለ ድርጅት ጋር በኢኮኖሚ ገቢያቸው ዝቅተኛ ከሆኑ አርሶ አደሮች፣ ሴቶችና አካል ጉዳተኞች ጋር እየተሰራ መሆኑን ያነሱት የጎንደር ዩኒቨርሲቲ ፕሬዚዳንት ዶክተር አስራት አጸደወይን ሴቶችን ተጠቃሚ ለማድረግ ከአጋር አካላት ጋር እየተሰራ መሆኑን ተናግረዋል። የሪሳ ፕሮጀክት ተጠቃሚ ከሆኑት መካከል ተሳታፊዎች አሉ። ሴቶች እና አካል ጉዳተኞች ተጠቃሚዎች ናቸው። ወደ 100 የሚሆኑ ሴት መምህራን የስልጠና ድጋፍ ተደርጎላቸዋል። ብዙ ባለድርሻ አካላት ፕላትፎርም በመመስረት ስራዎችን በጋራ በመከናወን ላይ ይገኛሉ። ወደፊትም ፕሮጀክቱ ሴት መምህራን በህትመት እና በሌሎች አቅም ግንባታ ስራዎችም የሚያግዝ በመሆኑ በዚህ ቀን መከበሩ ልዩ ያደርገዋል። የዓለም የሴቶች ቀን በጎንደር ዩኒቨርሲቲ ተከብሮ ውሏል።